يقايوس مأد منفساي مأد يقوادسو سلام ተመልካቾቻችን እንዴት ናችሁ? እንኳን ለአዲስ አመት በሰላም አደረሳችሁ። ዛሬ እንግዲህ አዲስ አመትን በማስመልከት ይሄንን ወር ልዩ ፕሮግራም ነው የምናደርገው። በዚህ መሰረት ሌላ ጊዜ ጠያቂ የነበረው ዛሬ ተጠያቂ ሆኖ የኔ እንግዳ ሆኖ ቀርቧል። ፓስተር ፍጼ እንኳን አደረሰ። እስኪ ያቺን መግቢያን በልልንና እሺ። ሰላም የተወደዳችሁ የፕሮግራማችን ተከታታዮች ይሄ Gaius Ministry ከኤልሻዴ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋዩስ ማዕድ የተሰኘው ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ በዚህ ፕሮግራማችን አንዳንድ ጊዜ እንግዳ እየጋበዝን ዶክመንተሪ ፊልሞችንና መሰል ሁኔታዎችን እያመጣን አዝናኝነቱንም እንዲጠብቅ የቻለውን እየጣርን ወደ እናንተ እናደርስ ነው የሚሆነው። ዛሬ ግን ልዩ የበዓል ፕሮግራም ስለሆነ ደግሞ በዚህ መንገድ መጥተናል። በጣም አመሰግናለሁ ፓስተር። ያው አንተ ስትለው ነው የሚያምረው። እሺ እንኳን አደረሰ በድጋሚ። እንኳን አደረሰ። እስኪ አዲስ አመት ላንተ ያለውን ትርጉም ነግረህን እንጀምር። ያብይ አዲስ አመት እንግዲህ አንድ በሰው ስሌት ቀመር አሁን ደግሞ በኢትዮጵያውያን አቆጣጠር አዲስ አመት ማለት እንግዲህ አንድ ሙሉ አመት 365 ቀናቶችን ጨርሰን ወደ ሌላኛው እየተሸጋገርን ነውና ለኔ ያለው ትርጉም በዋናነት አሁን ባለሁበት ጊዜ የእግዚአብሔር ምህረት ያሳየኛል። አንድ ሙሉ አመት በእግዚአብሔር ጥበቃ በእግዚአብሔር ምህረት በእግዚአብሔር ቸርነት በእግዚአብሔር አቅርቦት ውስጥ ተደግፎ ማለፍ ማለት ቀላል አይደለም። እንደ ጠላት ወጥመድ ሳይሆን እንደ ክፉ ሰዎች ሐሳብ ሳይሆን እንደኛም ድካም ሳይሆን የእግዚአብሔርን ምህረት ማይበት ነው። ደሞ ዞርም ብዬስ መለከት ደግሞ ጸጋውንም ማይበት ነው። ጌታ ባይረዳይ ኑሮ ጌታ ባይደግፈይ ኑሮ የሚለው ነው። እንደገና ደግሞ ቀጣይ አመትን ደግሞ ብራይት ነገር ያሰብሽ ያቀድሽ ዛሬም ስሙን እየጠራሽ ዛሬም ደግሞ ለታገለጊ ደግሞ ሲሆን የነገ መኖር ትርጉም እየናፈቀሽ እግዚአብሔር ለኪዳኑ ደግሞ እንዴት ታማኝ እንደሆነ የሚሰማኝና እንደዚህ አይነት ነገሮች የሚሰማኝ ነው። በሌላ መንገድ ግን እኔ ወደ ጌታ ከመምጣቴ በፊት በተለይ እንደነዚህ አይነት ጊዜያቶችን ኢቭን ብዙ ጥሩ ባልሆነ ሁኔታ አሳልፍ ስለነበር ዛሬ ታሪክ ተቀይሮ ደግሞ ከቤተሰብ ጋር አገልግሎት አካባቢ እንዲህ ከጋዩስ ልጆች ጋር ደግሞ ሳሳልፍ የበለጠ እግዚአብሔርን ምህረትም አስባለሁ። እግዚአብሔር ይመስገን። እሺ ስለ ጋዩስ እንግዲህ በተለያየ ጊዜ የተለያዩ ነገሮችን ተናግረሃል፣ ግን እስኪ አሁንም ለተመልካቾቻችን እንዴት እንደተሰነሰ ጀምረ እስኪ ስለ ጋዩስ አንዳንድ ነገር ንገረን። ጥሩ እንግዲህ እንዳልሽው በተለያዩ ሚዲያዎች ላይ ለማንሳት ሞክረናል። ጋዩስ ሚኒስትሪ እንግዲህ ቪዥን ስቴትመንቱን ባስቀመጠ ጥሩ ነው። በእግዚአብሔር መንግስት ወንጌል አምኖ እውነተኛውን የጽድቅ ህይወት አምኖ ማለት ድኖ እውነተኛውን የጽድቅ ህይወት በመላበስ በሚኖርበት ማህበረሰብ የጽድቅ ተጽዕኖ እየፈጠረ አገርንም ቤተክርስቲያንንም የሚረከብ ትውልድ ተነስቶ ማየት ነው። ይሄ ነው ቪዥናችን። በተልእኮ ደግሞ ደረጃ ያስቀመጥ ነው የተለያዩ ወንጌል ማስተላለፊያ መንገዶችን በመጠቀም በውስጥ ያለው ማለት ድኖ ያለው በቤተ ክርስቲያኑ ጸንቶ እንዲቆይ ማገዝ፣ በውጭ ያለው ደግሞ እንዲፈልስ ማስቻል ነው። በዚህ ሂደት ውስጥ እንግዲህ ጋዩስ ሚኒስትሪ እንደ ስትራቴጂ የያዘው ትልቅ ማዕከል በማቋቋም ከዛ ደግሞ ሌሎች ንዑስ ማዕከላቶችንም ደግሞ ተደራሽነቱን ለመጨመር በማድረግ እንደ ስትራቴጂ ቸርች አይደለም ወይም ደግሞ ሌላ ሳይሆን ማከል አቋቁሞ የሚሄድ አካሄድ ነው። እንዴት ተጸነሰ? መቼስ ባለቤቱ እግዚአብሔር ነው። ደሞ መቼ ለሚለው መጽሐፍ ሲናገር አሁን ገላትያ ላይ ሐዋርያ ጳውሎስ በእናቴ ማህፀን ሳለሁ የለየኝ ይላል። እኔ ግን የተዋወቁም ይመስለኝ ሐዋርያ 9 ደማስቆ መንገድ ላይ ነው። እንግዲህ ያለካ ሜቢ ጳውሎስ ያወቀበት ነው እንጂ እግዚአብሔር አምላክ በዘላለም ቅዱስ በእናቱ ማህፀን ለይቶታል። ኤርሚያስ ላይ ደግሞ ስትመጪ ጭራሽ በእናት ሆድ ሳልሰራ አወቅኩ ነው የሚለው። ለካ እግዚአብሔር የአንድ ቀን ጽንስ ሲሆን ወይ ብሎ ሳይሆን የደነገጠው አውቆይ ነው ጭራሽ
ናቴ ማጸን ውስጥ የተቀመጥኩት ስለዚህ ከዛ ጊዜ ጀምሮ የነበረ ነው ብዬ አምናለሁ መቻወከው ሚለው ከሆነ ግን ጥያቄው ያው እንደምታቂው አብዛኛው ተመልካቾቻችንም በብዙ አጋጣሚዎች ምስክርነቴን እንደሰሙ ያለፍኩበት ነው እንግዲህ ይሄንን ራእይ እግዚአብሔር ባንድም በሌላ መንገድ ኮሙኒኬት ያደርጋል በዋናነት ለኔ ግን ሸክም ይሆነኝ ካለፍኩበት ነገር የተነሳ ሌሎችን ስመለከት እንባ ነው ቢሮ መስራት አልችልም ወጣቶች ልጆች ቲኔጆች ምናምን ሳይ ዝምብዬ ታላቅ ወንድማቸው ነገር መሆን ያምረኛል መቆጣት ይዳዳኛል ብር ቢኖርኝ ማድረግ ያምረኛል ቅርብ ያለው ሳይም ገና ዝምብዬ ራሱ ካምናት ካባቱ ጋር መንገድ ላይ የሚሄደውን ሳይ በዚህ ውስጥ አይ ቲንክ እግዚአብሔር ኮሙኒኬት ያደረገኝ ነበር መሰለኝ ከዛም ደግሞ በተለያየ ጊዜ በአገልጋዮቹ አማካኝነት ያንን ነገር ያረጋግጥልኝ ነበር እግዚአብሔር በሚናገርባቸው በራእይ መሰል በሆኑ ቅዱስ ቃሉንም ሳጠና በእንደዚህ ኮንፈርሜሽን ይሰጠኝ ነበር እነዛን ድምጾች ሼፕ ሼፕ ያደረኩ መጣሁና ዝግጅቶች ሳደርግ ቆይቼ መጀመሪያ ላይ ካምፓስ አካባቢ መሄድ ሃይ ስኩል አካባቢ መሄድ አንቺ ራሱ ዛሬ ስንት አመት አካባቢ እንደሆነ ሃይ ስኩል ውስጥ ነው ያገኘው 7 አመት እንደዚህ ገደማ ይሆናል እነሱን ማድረግ ከኢቫሱ ጋር በጣም ተባባሪዎቼ ናቸው ጌታ ኢየሱስ ይባርካቸው ስክሪፕቸር ዩኒየን ጋር እንደዚህ ያደረኩ አባተ ክርስቲያናት ጋርም ማደርገውን ነገር ያደረኩኝ ቀጠልኩኝ ማለት ነው ሙሉ ጊዜም ስሰጥ በቸርች ውስጥ የደብረኝ አገልግሎት እንደተጠበቀ ሆኖ ዋና እይታ ይሄ ነው በኋላ ላይ ግን እየተሰበሰበ ቅርጽ ሲመጣ ይሄንን የመሰለ ምሳሌ የሚሆን የመጀመሪያውን የላፍቶ ማከል ተወለደ ማለት ነው ዲፍሲያው ስለ ራእይ በጣም ብዙ አስተምረህናል ጋዮስ ውስጥም ሌሎችን ቦታዎች ኮንፈረንስ ያረግን ብዙ ጊዜ ስለ ራእይ አስተምረ ካንተም ተሞክሮና ልምድ ተነስተ ለብዙዎቻችን የራያችንን መቀስቀስ ሆናል እግዚአብሔር ባርክ ፓስተር እሺ አሁንስ ጋዮስ ሚኒስትሪ ያለበት ሁኔታ ምን ይመስላል እንግዲህ በዛች እንባ በዛች ቅርጽ ውስጤ ያለውን ነገር በጸሎት አውቆ እግዚአብሔር ረዳኝና አልተቀመጥኩም ምንድነው በቃ በወቅቱ ለሰራቸው ምችላቸው ነገሮች ያደረኩ ነው ያው ራእይም ሳስተመር እንደምትናገሪው ራእይ የወደፊት ያያየሽ ቢሆንም ግን ወደፊት ብለሽ የምትቀመጭበት ሳይሆን ዛሬም ነው ትናንትም ነው ዙሪያሽን የሚከብሽ ነገር ነውና እነሱ ላይ ግን ዝም አላልኩም ምላሽ እየሰጠው የእግዚአብሔር ምሕረትና ጸጋ ረድቶኝ እግዚአብሔርም ሰዎችን ያደረገ ያን ነገር እየተንከባከብኩ በቀደም ያልኩሽን አገልግሎቶችም እየተደረጉ እቺ የመጀመሪያው ማዕከል ሳሎኑስ ብቻ ነበር ምናደርገው ስፍራው ራሱ ሬስቶራንት ላይ ነበርው ያ ሳሎኑስ ብቻ ነው የነበረው በኋላ እየሰፋ አሁን ላይ እንግዲህ ሁለት በደንብ የተደራጁ ትልልቅ ማዕከሎች አሉን የላፍቶ ማዕከል እና የመሳለሚያው ማዕከል ነው ሁለት ደግሞ እንደ መሰብሰቢያ ጣቢያዎች ሆነው ግን ማዕከል ለመሆን አኩብኩቦ ያሉ አሉ ዓለም ገናና ገርጂ ነው አምስተኛ ደግሞ ይገርማል ያለፈው አመት መጋቢት 26 ነበር ምን ጀምረው ከዚህ ከኮሮና ጋር በተያያዘ ስለዘገየ ነው ደብረ ዘይት ውስጥ ደግሞ አምስተኛ ማዕከላችንን የመጀመር ሂደት ላይ ነን የደብረ ዘይቱ ግን በዋናነት ፎከስ የሚያደርገው ከዋናው ራእይ ሳይርቅ ከአማኙ ባለፈ ትንሽ ከአጥር ውጪ ሌሎችንም እናገኝበት ነው አንድ አዳራሽ ውስጥ ነገሮች ሁሉ ተሟልተው አልቋል አሁን ላውንች ማድረግ ብቻ ነው የሚቀረን እንግዲህ ሶሻል ሚዲያውንም በተቻለ መጠን እየተጠቀምን ነው የቴሌቪዥን ጣቢያዎች ላይም ተመሳሳይ ፕሮግራሞች ለማድረግ እየሞከርን ነው ኮንፈረንሶች ዩኒቨርሲቲ አካባቢ ሃይ ስኩል አብያተ ክርስቲያናት ከተማዎች ጋርም የምናደርጋቸው እንደተጠበቁ እየቀጠሉ ነው ኦኬ ስለዚህ አምስት የተለያዩ ማዕከላት በተለያየ ስፍራ አለ የተለያዩ ኮንፈረንሶች ይደረጋሉ ሶሻል ሚዲያውንም ለመጠቀም እንሞክራለን በእነዚህ አገልግሎቶች ውስጥ ፍሬያማ ሆነናል ብለ ታስባለ እንደ ጋዮስ ሚኒስትሪ መቼስ ያብዬ ተመልካቾቻችን በደንብ እንዲሰሙት ካለ ፍላጎት ይሆናል እንጂ ይሄ ጥያቄ ተነሳው ሁሌ ሚቲንግ ላይ የምናነሳው ነገር ነው እግዚአብሔር ካሳየን አንጻር እንደርስበታለን ብለን ከመንጓጓው አንጻር ያ ብቻ ደግሞ ሳይሆን ካለው ዲማንድ አንጻር አንዳንድ ጊዜ ወላጅም ልጆችም እኛም ጓክተን እዚህ መጥተው ሶሉሽን ተብሎ አንዳንዴ ምክንያቱ ምን ይሁን ምን ባናቀም ግን ለምን ከምንላቸው ጉዳዮች አንጻር አይደለም ጋዮስ እኔ ራሱ አገልግሎት እንደጀመርኩል ቁጥርም ያቢ ገና ይያልን ነው እንዳልኩሽ ውስጤ ከተቀመጠው እናንተም ተካፍላችሁ ካለን አንጻር ከፍላጎቱ አንጻር ምልሽ አሁን ተይውና ማለት ነው አሁን
50 ሺህ ሰው ራሱ በእንደርስ ከኢትዮጵያ የወጣት ቁጥር አንጻር ጠባይልምና ከመታየው አንጻር እንትን የለው ግን ደግሞ የሥራው ባለቤት በዚህ ልክ ደግሞ እየረዳን ያለ እግዚአብሔር ስሙ ለዘላለም ብሩክ ይሁን መልካም መልካም ይሁኑ ፍሬዎችን ተመልክተናል ብዬ አምናለሁ ለምሳሌ ወደ ፍሬዎቹ ከመሄዴ በፊት አንዳንዴ ለምን ግን ፍሬ ይሄኛው አልታየም ብዬ ራሴን የምጠይቅባቸው ሁኔታዎች አሉ ምክንያቱም ምን ሆኖ ነው የማገኘው አንደኛ እኔም አንቺም እዚህ ምናገር ሰዎች ነን ወጣቶች ነን ደና በቀንነት ሩጫ ስለሆነ ስተቶች ሊኖሩ ይችላሉ እሱ አንዱን ፋክተር ሊይዝ ይችላል በንሳ በመህረት ደግሞ እንደገና አበርትተን መቼስ እግዚአብሔር የልብ ቀንነትን ስለሚያይ መልካምነቱን ይገልጣል አንዱ እሱ ይሆናል ሁለተኛ ልጆቹ የሚመጡት ራሳቸው አየሽ እኛኮ ሁለተኛው ላይ ላይን ፍሮንት እነሱ የነሱ ለሚገለጠው ነገር የነሱ ምላሽ በጣም ወሳኝነት አለው እንዲህ ዝም ብሎ አንዳንድ ጊዜ ስሜታዊ ሆኖ እንት እንደሚሉት ብቻ ሳይሆን በጣም ዘላቂ በሆነ መንገድ ለሚኖረው ለውጥ የነሱ በጣም መሰጠት ወሳኝነት አለው የነሱ ድንገት ክፍተት ሶስተኛ አንዳንድ ሚስ አንደርስታንዲንግ የሚኖረው ነገር ላይ ሚስ ምንም ስህተት ምናምን ሳይሆን ሚስ አንደርስታንዲንግ በራሱ ብቻ ይሆናል አራተኛው ግን ያላገኘሁት እንዲህ ብዬ የማስቀምጠው ሚስጥሩ ለእግዚአብሔር ነው ብለሽ ከሶስቱም ውጪ ሆኖ ምክንያቱም ምን በሆነ በማታውቂው ሁኔታ ለምን አላፈራም የምትያቸው ነገሮች ይኖራሉ ይሄ እንዳለ ሆኖ እግዚአብሔር አይጠየቅም እሱ በስራው ጻድቅ ነው ፐርፌክት ነው ያልኩሽ ነገሮች ናቸው ሊሆኑ የሚችሉት ግን መልካም ፍሬዎች ደግሞ አይተናል የእውነት በሁለት አይነት ነገር ነው የምንሰራው እንደምታውቂው አንደኛ ሱስ ውስጥ ያሉ ያልተገባ ህይወት ውስጥ ያሉ ወይም ደግሞ ሌላ ጥፋት ውስጥ ያሉ ባንድም ሌላ መንገድ ሲያገኙን እነሱ ላይ ነው ምንሰራው እግዚአብሔር አምላክ በጣም ብዙ መልካም ፍሬዎች ሰጥተውናል ገሌ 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 ብለን መቅጠር የምንችል ዛሬ እግዚአብሔር በጎ ቦታ ላይ ያስቀመጣቸው ልጆች አሉ እግዚአብሔር አምላክ ሲፈቅድ እኛም ስናምንበት እነሱም ደግሞ ፍቃደኞች ሲሆኑና ቀጣይ ነገራቸውን እንደማይነካ ስናረጋግጥ ለሌሎች ትምህርት ሆነና እግዚአብሔር ጊዜ ከሆነ በጎ በሆነ ሞቲቭ ቢደረግ ችግር ስለማይኖረው በዛ መንገድ የሚቀርቡበትን ነገር ወደፊት እግዚአብሔር ሲለንና ጊዜው ነው ብለን ስናምን እናደርግ ይሆናል በቂም ጊዜ ተወስዶ አሁን ላይ ደግሞ እሱ ብቻ ሳይሆን የምንሰራው ፕሪቬንሽንም አለ እንዳይገቡ ለምሳሌ ጥሩ ነገር ጥሩ ዘር ውስጣቸው ይኖርና እንዳይመክን በደና ጊዜ ያገኘናቸው ልጆች አሉ አገልግሎት ነገር ላይ ተፍተፍ የሚሉ እንደዚህም እንጠቀምባቸው ልጆች አሉ ራእይ ነገር ይሁን እምትታያቸው ጨላንጨል ሆነው እንደዚህ የሆነ ነገር ሊጎትታቸው ካለ ደግሞ የመጣው አሉ እንደዚህም በጣም ብዙ ዩኒቨርሲቲ ውስጥ ግራጁዌት ያደረጉ ውጭ ሀገር የሄዱ ልዩ ልዩ ስራ ላይ የተቀመጡ ብዙ ልጆች አሉ እንዲህ መልካም ፍሬ አለ ብያስባሉ ይሄ እንግዲህ በማዕከል ደረጃ ያለው ነው እግዚአብሔር ስራ ደግሞ ይገርምሻል የቲቪውን እንትን ስትሰሚ የሶሻል ሚዲያውን ስትሰሚ አንዳንዴ ካምፓሶች ወይም ደግሞ ሌላም ቦታም ስትሄጂ በመውጣት በመግባትም በዚህ ድካም ውስጥም እንደው በእግዚአብሔር ምረትና ጸጋ ስትመላለሽ ደግሞ ስፍር ቁጥር የሌለው ሆኖ አንዳንዴ እማታቂው ራሱ በቅሎ የምታገኝበት ሁኔታ አለ ግን በመናቀው ደረጃ ብዙ ምስክርነት መስጠት የሚችሉ ልጆች አሉ እሺ ፍጼ ስለዚህ መልካም ነገር የታየባቸው ልጆች አሉ ስለዚህ እነሱን አይተን እንመለስ መልካም እንግዲህ ቀድም እንደተናገርኩት ቢሆን የተሻለ ነው ከድካሚውት ውስጥ ሆነው አሁን መልካም ነገር ላይ ያሉ ልጆች አሉ እሱን እግዚአብሔር ሲፈቅድ ጊዜው ሲሆን ለሌሎች በረከት ይሆናል ብለን ስናመን የነሱም ፍቃደኝነት ሲታከልበት ቆይታቸውም ሲያስተማመን ኦፍ ኮርስ አሉ በቆይታ ያስተማመኑም አሉ ያን የምናደርግ ይሆናል አሁን ግን በደና ጊዜ አግኝተናቸው በፕሪቬንሽን ሂደት ውስጥ መልካም ፍሬ ያፈራንባቸው ልጆች አንዳንድ ነገር ቢናገሩ መልካም ነው እሺ ተመልካቾቻችን ስለዚህ እነሱን ተከታትለን እንመለስ ስሜ ናትናኤል ተረዳ እባላለሁኝ በቴድሮስ ምሎንጌል በዝማሬ አገለግላለሁኝ እንዲሁም በተጨማሪ ደግሞ በጋዩስ ሚኒስትሪ ወጣቶች ማዕከል በቲቪ ፕሮግራም እና በወርሺፕ አገለግላለሁኝ ጋዩስ የመጣሁት 2009 የክሪስማስ ፕሮግራም ላይ የመጀመሪያው የክሪስማስ ፕሮግራም ላይ ነው የመጣሁት ከዛን ቀን በኋላ ይሄው እስከዚህ ሰዓት ድረስ በጋዩስ ሚኒስትሪ ውስጥ እያገለገልኩኝም እየተገለገልኩኝም አለሁኝ ማለት ነው ጋዩስ ሚኒስትሪ ውስጥ እንዳጠቃላይ እኔ ያገኘኋቸውም የተማርኩባቸውም ነገሮች በጣም ብዙ ነው መንፈሳዊ ትምህርቶችን
እንማራለን ከመንፈሳዊ ትምህርቶች ባለፈ እንዴት በላይፍ ሰክሰስ ማድረግ እንዳለብን እንዴት በቢዝነስ ሰክሰስ ማድረግ እንዳለብን የተለያዩ ዕውቀቶችን እኔ በግሌ አግኝቻለሁ። የጋይሱ አስተዋጽኦ በህይወቴ በስራዬ ባገልግሎቴ ካደረጋቸው ነገሮች ውስጥ በቲቪ ፕሮግራም ውስጥ የመጀመሪያውን አቅሜን እንዳውቅ ያደረገኝ የጋይስ ሚኒስትሪ ነውና አንደኛው አስተዋጽኦ ነው። ሌላው ተጨማሪ በካምፓሶች በሚደረጉት የመንፈሳዊ አገልግሎቶች ከፓስተር ፍጼ ጋር አብሬ በመሆን በዝማሬ አገለግላለሁ። ይሄም እንደነገርኳችሁ የጋይስ ሚኒስትሪ አስተዋጽኦ ነው። ሌላው ተጨማሪው ምን ያክል የኔ ፖቴንሻል አለ ለማገልገል ለመስራት ለየትኛውም ለህይወት እንቅስቃሴ የሚለው ከጋይስ ሚኒስትሪ ያገኘዋቸው የትምህርት ውጤቶች ናቸውና እነዚህ አስተዋጽኦዎች በህይወቴ ውስጥ አሉ። እንደ ተጨማሪ ምነግራችሁ ደግሞ በግሌ ቢዝነስ ሰራለሁኝ። በቢዝነስ እንዴት ሰክሰስ ማድረግ እንዳለብኝ ያወቅኩትም የተገነዘብኩትኝ እዚሁ ጋይስ ሚኒስትሪ ውስጥ ከተማርኩት እውቀት ነውና የጋይስ ሚኒስትሪ አስተዋጽኦ በጥቂቱ በህይወቴ ይሄን ይመስላል። ካሳውና ማን ባላለሁኝ ማገለግለው በወላይታ ሶዶ ሙሉንግል ቤተክርስቲያን ነው። የመጀመሪያውንም ሁለተኛውንም ዲግሪን የተማርኩት በአዲስ አበባ ዩኒቨርሲቲ ከ6 ኪሎ ግቢ ነው የተማርኩትኝ። ሶሻል ወርክ ነው። አሁን ደግሞ የምሰራው ሚዛን ቴፒ ዩኒቨርሲቲ በሶሻል ወርክ ዲፓርትመንት በመምህርነት አገለግላለሁ። ከ2007 ዓመተ ምህረት ጀምሮ ከፓስተር ፍጼ ጋራ በደንብ እንግባባ ነበር። እንግባባበት ሪዝን እኛ ፌሎሺፕ ሊያስተምር ይመጣ ነበርና በዛ ምክንያት ነው እንግባባው በጣም እንተዋወቅ የነበረው። ከዛ በኋላ ይመክረኝ ነበር፣ ይጸልይልኝ ነበር፣ በግል ያገኘኝ ነበር። ከዛ እንዳጋጣሚ 2009 ዓመተ ምህረት ላይ ሚዛን ቴፒ ዩኒቨርሲቲ ረዳት መምህር ሆኜ ሲሄድ እዛም በአገልግሎት እንገናኝ ነበርና ወደዚህ ደግሞ ስመጣ ፎርማሊ ጋዮስ ተጀምሮ ስለነበር 2009 ላይ እኔ 2010 ላይ ደግሞ ጆይን አድርጌ እስካሁን ድረስ እዚሁ ጋዮስ ያገለግልኩም እየተገለግልኩም ያለውበት ነገር ነው ያለው። ጋዮስ በመምጣቴ በጣም ተጠቅም ያለው ብዬ አስባለሁ። ለምሳሌ እዚህ የምናገኛቸው ነገሮች በጣም ጠቃሚ ነገሮች ነበሩ። ፐርሰናሊ በጣም ለኔ የመጀመሪያው እዚህ የሚነሱ ትምህርቶች በጣም መሰረታዊና ለአንድ ክርስቲያን እንደውም በጣም ወጣት ለሆነ የምር መማር ለሚፈልግ ሰው በጣም የሚያስፈልጉ አይነት ትምህርቶች ናቸው። ለምሳሌ ክሪስቶሎጂ፣ ስለ ሴክሹዋል ፒዩሪቲ፣ ስለ ሪሌሽንሺፕ፣ የተለያየ አስፔክት ስፒሪቹዋል የሆኑ በጣም ጥሩ ትምህርቶች አሉና እነሱን በጣም ተምሬያለሁ። በህይወቴም ደግሞ በጣም ፐርፐዝ እንድኖረኝ ፐርፐዝ ዲቨን ላይፍ እንድኖር ጋዮስ በጣም ረድቶኛል። ለምሳሌ አንድ በጣም ተከታታይ ትምህርት ነበር ባላደራነት በሚል ርዕስ የተማርነውና ባላደራነት በሚል ርዕስ ከተማርን በኋላ ባላደራነት ከአገልግሎት አንጻር፣ ባላደራነት ከሪሌሽንሺፕ አንጻር፣ ባላደራነት ከራእይ አንጻር የሚለውን ነገር ተምረን ነበርና እኔ በጣም እማረሰውና በጣም ጥሩ ነገር አግኝቻለሁ ብዬ የማስበው ባላገልግሎት ከስልጣን አንጻርም መጥቶ ነበርና እውነት በዚህ አይነት ነገር በላይፍ ስልጣን ኤክስፒሪየንስ ያደረጉ ሰዎች መተው ያስተምሩ ነበርና እኔ በጊዜው የገቢዎችና ጉምሩክ ባለ ስልጣን ሚኒስቴር የነበሩት ወይዘሮ አዳነች አበቤ መተው አስተምረው ነበርና ሁሉ ጊዜ እኔ የማስበው ሁሉም ሰው ስልጣን ላይ ሲወጣ አቢዩዝም ያደርግና የሆነ በቃ አየሁን በቃ ስልጣን ማለት አቢዩዝ የማድረጋ ማቴሪያል አድርጌ ነበር ማስበው። ግን እሳቸው ስልጣን እግዚአብሔርን የማገልገያ መሳሪያ እንደሆነ ኢቭን ሁለንተናችን እግዚአብሔርን የምናገለግልበት ነገር እንደሆነ አስተምረውናልና በጣም ነበር ኢንስፓየር ያደረገኝ። እኔም እዚህ ተማሪ ነበርኩኝ፣ ተመራቂ ተማሪ ነበርኩኝ ማስተርሴን። ከዛ ጨርሼ ወደ ሚዛን ሲሄድ ሶሻል ወርክ አስተምራለሁ። ከዛ በኋላ በማስተምራቸው በእያንዳንዱ ኮርሶች በቃ ይሄ አደራ ነው ለኔ የተሰጠኝ አደራ፣ እግዚአብሔርን ማገለግልበት ትውልድን ማገለግልበት አደራ እንደሆነ በጣም አውቄ በጣም ገብቶኝ ነበርና ኢች ኤንድ ኤቭሪ ዴይ ስኬጁል ሳወጣ ፕላን ሳደርግ ክላስ ስገባ ያንዳንዱ ነገር ስናገር ኢቭን ፈተና ሳወጣ በቃ ባላደራ እንደሆንኩ እየተሰማኝ እንዳደርግ በጣም ኢንስፓየር አድርጎኛልና ይሄንን ነገር በጣም መቼም አረሳው።
እሺ ስሜ ኤልዳና አባስ ይባላል ከቪክቶሪ ፋሚሊ ቸርች በጋይስ ሚኒስትሪ ውስጥ ለሁለት አመት ያክል ነው የቆየሁት ጋይስ ሚኒስትሪ ውስጥ ያገኘሁት ሶስት ነገሮችን አግኝቻለሁ ብዬ አስባለሁ። መጀመሪያው ራሱን እግዚአብሔርን ነው በዚህ ሚኒስትሪ ውስጥ ያገኘሁት። የእውነት ወደዚህ ሚኒስትሪ ስመጣ እኔ ሁል ጊዜ የሚሰማኝ የእግዚአብሔር መገኘት አለ እና በቃ በመጣው ቁጥር በእግዚአብሔር መንፈስ ረስርሽ እግዚአብሔርን ራሱን አግኝቼው በፊት ከነበረኝ ይልቅ ከእግዚአብሔር ጋር ሞር አታችዶኝ ነው የምወጣው እና የመጀመሪያው እግዚአብሔርን ራሱን ነው ወደዚህ ሚኒስትሪ ከመጣው በኋላ ያገኘሁት። ሁለተኛው ደግሞ ቤተሰብ ነው ያገኘሁበት በዚህ ሚኒስትሪ ውስጥ። ቤተሰብ ስል ያው የተወደዱ ወንድሞችን የተወደዱ እህቶችን በቃ ልክ ወደ ቤቴ እንደምመጣ መስሎኝ ያህል ነው ወደዚህ ሚኒስትሪ ስመጣ እና ቤተሰብ ናቸው ለእኔ ጋይስ ሚኒስትሪ ውስጥ ያሉ ወንድሞችና እህቶች ቤተሰቦች ናቸው። ሶ ቤተሰብ አግኝቼበታለሁ ማለት ነው። ሁለተኛው ሌላው ደግሞ እውቀት ነው ያገኘሁበት። እውቀት ስል ለህይወት ዘመን የሚሆነኝን እውቀት የምር በዚህ በሁለት አመት ቆይታዬ ውስጥ እግዚአብሔር በደንብ በእውቀት በኩል ብዙ አስታጥቆኛል። በቃ ማለት በጣም መሰረታዊ የሆኑ እውቀቶችን ህይወቴን እንዴት መምራት እንዳለብኝ በቀጣይ እንዴት መጓዝ እንዳለብኝ ከእግዚአብሔር ጋር ስለሚኖረኝ መጽሐፍ ቅዱሳዊ እውቀት በግል ካለኝ ከእግዚአብሔር ጋር ካለኝ ህብረት ባሻገር በዚህ ሚኒስትሪ ውስጥ በእውቀት እግዚአብሔር ብዙ ጠቅሞኛል። እኔ በጣም ነው የተጠቀምኩት ማለት ነው። አሁን ላለሁበት ሁኔታ እግዚአብሔር በዚህ ሚኒስትሪ ውስጥ የጠቀመኝ ነገር ምንድን ነው? አንዱ የማስበው እግዚአብሔር በውስጤ ያስቀመጠውን መክሊት እንዳውቅ ነው የረዳኝ አንዱ። ምክንያቱም ወደዚህ ሚኒስትሪ ከመጣሁ በኋላ ነው እግዚአብሔር በውስጤ ሊሰራ ያሰበውንም ያወቁት እና በዚህ ሚኒስትሪ ውስጥ ከመጣሁ በኋላ እግዚአብሔር በእኔ ውስጥ ያስቀመጠውን መክሊት ምን እንደሆነ አውቄ ወደ አክሽን የገባሁበት ሁኔታ ነው ያለው እና መክሊቴን እንዳወጣ ረድቶኛል በዚህ ሚኒስትሪ ውስጥ መቆየቴ እና አፏጨልኝ የግጥም መድብልም ከዚሁ የተወለደ እንደሆነ ነው የማምነው እና ለቀጣይም ደግሞ ለማስባቸው ትልልቅ ነገሮች ውስጤ እግዚአብሔር ጽንስን የጸነሰበት ቦታ ነው እና በዚህ መልኩ በጣም ጠቅሞኛል እግዚአብሔር እና መክሊቴን አግኝቼበታለሁ ማለት ነው። ዮሴፍ ኩማ እባላለሁ። የኮልፌ ቃለ ሕይወት ቤተ ክርስቲያን አባል ነኝ። እዛ የልጆች አስተማሪ ነኝ። መሳሪያ የነበረው ተቀጥሬ ልብስ ስፌት ነበር መሳሪያ የነበረው። ጋዮስም ስመጣ በሱ ነበር የቀጠልኩት። እዚህ ከመጣው በኋላ ነው ለመስራት ያው መጀመሪያ አይዲያው ነበረኝ እና እዚህ ማገኛቸው ትምህርቶችን ኢንስፓየር አድርገውኝ የራሴን እንድከፍት እድል የሆነኝ። ስለዚህ እዚህ ከመጣው በኋላ ነው የራሴን ድርጅት እንድከፍት መንገዱን የከፈተልኝ። ያው መጀመሪያ ማስበው ነበር ግን በደንብ እንዳስበው ሆኗል ማለት ነው። ስሜ ሻሎም አለም ገና ይባላል። አሁን እንግዲህ በቋሚነት ሳይሆን ላይክ እየሰራሁ ያለሁት አርት ላይ ነው። ፊልም ድራማ ምናምን ይሰራሉ። ወደ ጌብስ የመጣሁት በሰዎች አማካኝነት ነው። እንደ አጋጣሚ ጋብዘውኝ መጣሁኝ። ከዛም በኋላ ያው እዛው ቀረሁኝ። ጋይሱስ በጣም ብዙ ነገር ነው የምናገኘው። እንማራለን በምንፈልገው ቪዥናችን ብለን ባሰብነው ግን ሲጀመር ስለ ቪዥን የተማርንበት ስለ ቪዥን ያወቅንበት ውስጣችን ላለው ነገር መኖር እንድንችል የተማርንበት ቦታ ነው። በጣም ብዙ ነገር ነበር የምንማረው። ትምህርቱ ስፔሻሊ አሁን ላለንበት ሁላችንም ትንሽም ብትሆን አሁን ላለንበት ነገር አስተዋጽኦ ያደረገልን ቦታ ነው።
በጣም ብዙ ነገር ነው ኮንትሪቢዩት ያደረገው እንዲ ብዬ መግለጽ ባልችልም ግን አሁን ያለሁበት ማንነቴ ውስጥ ያለውን ነገር ማውጣበት ቤቴ ነው ማለት እንዳውጣ ያደረገኝ ቦታ ነው እና አሁን ያለሁበት ነገር የጋዮስ መሰረቱ ነው ጋዮስ መሰረቱን ባይሰራልኝ እንድማር ውስጥ ያለው ነገር እንዳውጣ ባያደርገኝ ኖሮ እዚህ አልገኝንም እና ትልቅ መሰረቴ ነው ያሁን ላይ ስታዩ የወጣቶቹ ተግዳሮት ምንድነው ብለ ታስባለ? ልጆቹን የምታገለግሉበት አጠቃላይ አቋምና አካሄዳችሁ ምን ይመስላል? በዋናነት የዚህ የፖስት ሞደርኒዝም እሳቤ የዓለም ሉላዊነት እውነት ለመናገር አሁን ቀጣይ የምናገረው ስትራክቸር ስንሰማ የትልቅ ተቋም ሊመስል ይችላል ነው ፍቅሬ ቅርታይ ነው የሚጎርፈው ምረት ግድም አይበጅለት የማይቆም ይቅርታ ጥያቄ ሌለበት የውስጤን ማንነት የቀየረው ቅጽበት ገንብቶ ያቆመው የኃይለ ማንነት ጥልቅ የሆነው ፍቅር ሆኖኛል ምህረት ስታረሰርሰኝ በካፌ አይደለም ወይ አንዴ ለቀኸው ትተኛል ልክም በሙሉ መንፈስህ ከቶ በማይለወጥ አድርገው ልቤን መኖሪያ ሰገነት በማንነት ያለ ሁሌ ትኖራለህ እኔነቴን ሁሉ ባንታ ለውት ገስተ የኔ ጥንካሬ ያንተ ያውቃል ነው የንቆቅልሽን መልስ ባንታ አግኝቼዋለሁ ደካማ ምስኪኗን በትከሻ ደግፈ ምስክር ምታደርግ ከምንጭ አጠጥተ የፍቅር አባት የፍቅር አምላክ የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ።